ያባት የልጅ የቤተሰብና ያገርን ፍቅር በአንድ ላይ የሚያዩበት ምርጥ ፊልም ዊንታና። ፓፓ ወጣችም ኩሎዳቻለ ማንንም ማለስልጥ ልጅናቷን ትጠይቃለች። አባት የሚመልሰው አቶ ግራ ተጋብቷል። ወይ ታዲያ ለምን እሱ ያለችበት ቦታ ድረስ አንሄድም? ኤርትራ ቅርብ አይደለ? ወንድም ወንድሙን ለመርዳት ተቸግሯል። ባክህ ኤልያስ ብዙ አትበሳጭ። እኔ እዚህ እንደምንም ብዬ ሞክርላለሁ። አባት ቤተሰብን አንድ ለማድረግ ይጥራል። እሺ ነኝ ምንድነው? እናንተ ሜዳ ላይ ስትወርቁ ባይኔ ያየው ዝም ማለት ነበረብኝ? ተው እንጂ አይደለም ይከረ በኃጢአት ሌላ ኃጢአት አትስራ እንጂ ዊንታና። ይቻት ይቻት መርዳት ካለብህ እዛ በውጭ መርዳት ትችላለህ። ነገሮች ተወሳስበዋል። እናት አባት ልጅ ተራርቀዋል። ዊንታና ክትትሉን አጠናክራችሁ ቀጥሉበት ብያል ነበረም። ልብ ያንጠ ራስዎንና አገሮን የሚመለከቱበት ምርጥ ትራጀዲ ዊንታና። ይሄ ፓፓ እቺ ደግሞ ማማ እቺ ትንሿ እሷ ደግሞ እኔ ነኝ። በቅርብ ቀን በሁሉም ሲኒማ ቤቶች ለእይታ ይቀርባል የሚካኤል ልዑል ሰገድ ፊልም ዊንታና።